ሰላም የኢትዮጵያ ኮምፒውተር ሳይንስ ክለብ ባልደረባዎች፣ በዛሬው ቱቶሪያላችን እንዴት አድርገን የአንድሮይድ ሪሳይክለር ቪው እና ካርድቪው ፓኬጅ ወይም ኤፒአይ እንዴት እንደምንጠቀም አንድሮይድ አፕሊኬሽን ላይ እናያለን። መጀመሪያ ፕሮጀክታችን ከመጀመራችን በፊት የምንሰራው አፕሊኬሽን ምን እንደሚመስለኝ እንግዲህ የምታዩት እዚህ ጋር የጀበናዎች የተለያዩ ጀበናዎች ሊስት ነው። የተሰራውም በሪሳይክለር ቪው ነው እና እያንዳንዱን ሊስት በካርድቪው ፓኬጅ ተጠቅመን ከሜን ከአፕሊኬሽኑ ሜን አክቲቪቲ ወጣ ብሎ እንዲታይ አድርገነዋል። እዚህ ጋር እንደምታዩት ኮርነሮቹ ጋር ወጣ ብሏል። ከርቭ አለው። ከእንደገና ደግሞ እያንዳንዱ አይተም ቪው የራሱ ዲስክሪፕሽን አለው፣ ዋጋውን ያሳያል። እዚህ ጋር ፒክቸር አለው። እነዚህን በአንድሮይድ አዳፕተር እና በአንድሮይድ ሪሳይክለር ቪው ሌአውት አድርገን አፕሊኬሽናችን ላይ እናቀርበዋለን። እንግዲህ ከላይ ወደ ታች ወይም ከታች ወደ ላይ እያደረግን ያሉንን ሊስቶች ማየት እንችላለን። እንዲሁም ክሊክ ስናደርገው ለምሳሌ ሁለተኛውን ክሊክ ባደረገው ሌላ አክቲቪቲ ከፍቶ ፒክቸሩን በትልቅ አድርጎ ዲስክሪፕሽኑን ያሳየናል። ከእንደገና ተመልሼ ሌላ አክቲቪቲ ብከፍት እንዲሁም ፒክቸሩን ያሳየንና ዲስክሪፕሽኑን ዋጋውን ያሳያል። ይህንን እንዴት በአንድሮይድ አፕሊኬሽን ላይ እንደምናስቀምጥ እናያለን። ከዛ በፊት ግን የሪሳይክለር ቪው እና ልክ እንደ ሪሳይክለር ቪው ሌላ ፓኬጅ አለ ወይም ኤፒአይ ሊስት ቪው የሚባል ልዩነታቸውን እኔ ባጭሩ ሪሳይክለር ቪው ከሊስት ቪው የሚሻለው ሞር ኤፊሽንት ነው ማለት እያንዳንዱ አይተም ቪው ሊስት ቪው ላይ መጀመሪያ ዳታውን ሜሞሪ ላይ ሙሉ ለሙሉ ሎድ አድርገን ሊስት ቪው አዘጋጅተን ለእያንዳንዱ አይተም ቪው ከዛ በኋላ ነው ስልካችን ላይ ወይም አፕሊኬሽናችን ላይ የምናሳየው። ያ ዳታው በተለቀ ቁጥር ብዙ ሜሞሪ ይወስዳል። ሜሞሪ በወሰደ ቁጥር ደግሞ የአፕሊኬሽናችን እድሜው ያጥራል፣ ማለት አፕሊኬሽናችን ክራሽ ሊያደርግ ይችላል። ግን ሪሳይክለር ቪው ስማርት በሆነ መንገድ እያንዳንዱን አይተም ቪው ሪሳይክል ያደርጋል። ያውን ለምሳሌ በቀይ የምታዩት አይተም ቪው ነው። ያንን አይተም ቪው ከላይ ወደ ታች ወይም ከታች ወደ ላይ እያደረግን ስናይ ከስክሪኑ ስፔስ ከወጣ ከእንደገና ወደ ከላይ ከታች ወደ ላይ ስክሮል የምናደርግ ከሆነ ከስክሪኑ ስፔስ የወጣውን አይተም ቪው ወስድና መልሶ ሪሳይክል ያደርገዋል በአዲስ ዴታ። እንዲሁም ከታች ወደ ላይ በተመሳሳይ መንገድ ሪሳይክል እያደረገ አዲስ አይተም ቪው ክሬት ሳያደርግ ኤፊሽንትሊ ለተጠቃሚው አንድሮይድ አፕሊኬሽን ላይ ያቀርባል። ይህ ነው ልዩነታቸው፣ ሜጀር የሆነው ልዩነታቸው እና ይህንን ሪሳይክለር ቪው እንዴት አድርገን እንደምንሰራ እናያለን።